እንደምን አላችሁ ተመልካቾቻችን አሁን የምንገኘው በሀገር ፍቅር ቲያትር ቤት ነው ሀገር ፍቅር ቲያትር ቤት በርካታ ቲያትሮችን ወደ መድረክ እያመጣ ነው አሁንም አዳዲስ ቲያትሮችን ለማውጣት እየሰራ ነው የሚገኘው ዛሬ ደግሞ እዚህ የተገኘ ነው አንጋፋው የሀገር ፍቅር ቲያትር ቤት የታላቁን የበዓሉ ግርማን የመጨረሻ ሰዓታት አስመልክቶ አንድ አዲስ ነገር ወደ መድረክ ይዞ ሊመጣ እንደሆነ ሰምተናል እሱን ቲያትር ገብተን ምን አዲስ ነገር ይዞ ይመጣል የትኛውን የበዓሉ ግርማን የህይወት ታሪክ ያስመለክተናል ምንስ አዲስ ነገር ይዞ ይመጣል የሚለውን እንመለከታለን አብራችሁን ነው በጣም ለእውነት የቆመ ደራሲ ነው አያመነበትን ይሄ መስመሬ ነው ብሎ ያሰበውን ነገር በዛ መስመር ላይ በጣም አድምቆ የሚጓዝ አድምቆ የሚኖር ሰው ነው ለዛም ይመስለኛል በጣም ባጭሩ ፍጻሜው የሆነው እንግዲህ ያመነው ግን ላመነበት ነገር ወደኋላ የማይል በጽሑፍ ውስጥ በግልጽ የምናየው አድርባይነት ብዙም አይታይበት ሰው ሰው የሚሸጥ እውነት እውነት የሚሸጥ አይነት በጣም ጥልቅ የሆነ የቋንቋ ችሎታ ያለው አገላለጹ በጣም ይገርም ነው በተለይ ገጸ ባህሪያትን ሲስል ምስል ነው አምሮሽ ውስጥ ቁጭ የሚያደርገው ይህ በጣም ከፍተኛ ችሎታን የሚጠይቅ ነው ከአንድ ደራሲ የሚጠበቅም ነው እና በዛ ልክ የተሰፋ የመጣ ደራሲ ነው 1928 በኢሊባቦር ሱጴ በምትባል ትንሽ የመንደር ውስጥ ተወለደ ታላቁ ደራሲና ጋዜጠኛ በዓሉ ግርማ በውብ ብዕሩ እየኳለ ደራሲው የህሊና ደወል ከአድማስ ባሻገር የቀይ ኮከብ ጥሪ ሀዲስ ኦሮማ የተሰኙ ስራዎችን ለተደራሲያን አበርክቷል ድንገት ብልጭ ብሎ ድርግም ያለብን ደራሲ ነው በዓሉ ግርማ እኔ በዛ መንገድ ነው የምገልጸው ሞቷል ወይ ደግሞ የለም ወይ ብትይኝ አለ በዓሉ እንዲኖር ሆኖ የኖረ ነው እንዲኖር ዘላለማዊነትን ማስፈን ፈልጎ በዛ መስመር ውስጥ የኖረ ደራሲ ነው ለዚህ ነው ቆን ስራው ምን ሰራው ምን አነሳው እንዳለ ጌታ ከበደ የበዓሉ ግርማ ህይወትና ስራዎቹ በሚለው መጽሐፉ የበዓሉ ግርማን የመጨረሻ ሰዓት የነበረበትን ሁኔታ አገኘሁት ባለው መረጃ መሰረት ደምድሞ አስቀምጧል ማታ ነው 2 ሰዓት ተኩል ኮሎኔል አርጋው ሸቴ የሳሎኑን በር ከፍቶ ገባ ሳሎን ተቀምጣ የነበረች ሚስቱ በፊቱ ላይ ያልተለመደ ደስተኝነት አየችበት ከዚያም የጓድ መንግስቱ ኃይለ ማርያም አይነት የሚመስላትን ድፍረት ለብሶ የጓድ መንግስቱ ኃይለ ማርያም አይነት የሚመስላትን እብደት ይዞ በትኩረትም በእጥረትም የእሳቸውን አይነት ገጽታ ወርሶ በድል አድራጊነት ድምጽ አንዳጅ አስደንጋጭ ነገር ነገራት ያንን በዓሉ ግርማ የተባለውን ሰው ጨርሼው መጣሁ አለ ይህ አዲስ ወደ መድረክ የሚመጣው ቲያትርስ የበዓሉ ግርማን የመጨረሻ ሰዓት ምን እንደሚመስሉ ምን ይነግረን ይሆን? ይሄ አሁን ምን ሰራው ቲያትር በዓሉ የመጨረሻ ሰዓታት ላይ ያለውን ስራውንና ህይወቱን ነው የሚመለከተው በተለይ ኦሮማይ ጋር ተያይዞ የመጣበት ተብሎ የሚታሰበውን ነገር ውድነ ክፍሌ ነው የጻፈው ተውኔቱን ሲጽፍ እንግዲህ የተለያዩ ጸሐፊያን እንዳልኩሽ በተለያየ መንገድ የተረጉሙት ይችላሉ ውድነ ክፍሌ ያየበት መንገድ የራሱ የሆነ መንገድ አለው ያ መንገድ በጣም ኢንትረስቲንግ ነው እኔ ወድጄዋለሁ በደረቁ ታሪክን ከመናገር ከዚህ ተጀምሮ እስከዚህ ያለቀ የሚለው ነገር በዚህ በጣም ልዩ ፈጠራም በታከለበት መንገድ ያንን ነገር ይዞ መምጣቱ ምናልባት ለኢትዮጵያ ቲያትርም ቲያትር ለካ በዚህ መንገድ ይሰራል እንዴ የሚልም ተመልካይ ሊኖር ስለሚችል አንድ ከፍታ ይመስለኛል በዛሬ ሳትሰለችው የምታዩ ነገር ነው እየቀደምሽ አይደለም ተጠብቂው በዓሉ ግርማ በሀገር ፍቅር ቲያትር ቤት ተከስቷል በዓሉ ግርማ በመድረክ ላይ ሊያውም ከፈጠራቸው ገጸ ባህሪያት ጋር እንደ ፊያሜታ ኮሎኔል ታሪኩ ጸጋዬ ለማርያም ሌላው ቀርቶ ሊቀመንበሩ መንግስቱ ኃይለ ማርያም እና የተለያዩ ገጸ ባህሪያት አሉ እነሱን
عند لك بالو غايا يزون يا متا بالو انغدي به فطورنا بفطاري ماكلنا منا يبالو يراسو فطاري يالو اندغنا دمو سو يفطراچو غصه بحريات الله اسون ميمازنو اسو دمو ميمازنو يراسو فطاري يالو بزا وسط ياله تاريخ بالو بياندندو غصه بحري وسطم چمر اندالم نسايا الله الله በተለይ በጸጋ ኃይለ ማርያም ውስጥ በጣም ሲገለጽሉ ታያለሽ ፊለፊስ ሲመጣ የሱ እውነት እምነት የሚለው ነገር ከዘመኑ ጋር ተያይዞ በኮሎኔል ታሪኩ በኩል ሲመጣም ታያለሽ ይሄ ነው የኛም መጨረሻ የታሪካችንን የኢትዮጵያን በጣፈንታ አሁን ወደ ነበረው መንገድ ወደ ሌላ መንገድ ይዞ ሄደው ይሄኛው እውነት ነው ይሄኛው እውነት በነግባባበት ኖሮ ብሎ የሚያነሳው ነገር አለ ምናልባት አሁን ያለንበት ታሪክ ሌላ ታሪክ ሁሉ ሊሆን ይችላል ነበር ይሄን በታሪክ ወልዳይ ውስጥ ሁሉ ታገኛለሽ ምናገረው ፊያሚታ ውስጥ እውነት አለ ይሄ ድንበር ተሻጋሪ ፍቅር አብሮነት አብሮ የመኖር ነገር በክልል በድንበር በምን ሳትካለይ አንድ ላይ ተቀላቅለሽ እውነትንና ፍቅርን ይዘሽ እንደ ሰው ምትኖሪበትን ያንን ንጽህና ከሷት ማለያለሽ ወይን ገመድ እንደዚያ ነው ያን ንጻፉ እንደዚያ አንዳንዴ ጽሁፉ ይመረሻል እንዴት እንደምታዘጋጅ ወደ መድረክ እንደምትተረጉሚ ጽሁፉ በራሱ ይመረሻል ይመረሻል ስልሽ ይሄንን በተለየ መንገድ ይዞ የመጣውን ጽሁፍ በተለመደው መንገድ ነው ወይ ወደ መድረክ ይዤ የምወጣው የሚለው እንድታስብ ያደርግሻል እኔ አሁን ደጋግሜ ነው ያሰብኩበት ያንን ጉዳይ እነዚህ የበአሉ ግርማ ምናብ ፈጠራ የሆኑትን ገጸ ባህሪያት እንዴት አድርጌ ነው ከነባራዊ ዓለም ከተቀዱ ሌሎች ገጸ ባህሪያት ጋር ቀላቅዬ ይዤ መጣው በተለየ ከለር እንዲመጡ ነው የፈለግነውና ምናልባት ገጸ ባህሪያቱ ሲመጡ ያሉ የተለያየ የመብራት የደምጽ ምናም ቴክኒኮች ይቀየራሉ እንድታጩ እንድተመልካች እንዲያጣው አንፈልግም ያንን ስሜት ሊታዩ የሚገቡ በጣም መሰረታዊ ነገሮችን እኔን በሚያረካኝና ተመልካችን ሊያረካው ሊቀበለው በሚችል ልክ እየሰራው ነው ብዬ ነው ማስበው እና መጨረሻ ላይ እናያለን ውጤቱን ለዚህም ነው ረጅም ጊዜ ፈጀው ስለመምድ ላይ ምናልባት ወደ 7 ወር 8 ወር አካባቢ ፈጅቷል የመቼቱ እሱ የመጨረሻው ወቅት በዛ ጊዜ የነበረው እና የስር ቤቱ ነው እዛ ውስጥ ነው የምናየው ገጸ ባህሪያቱ ሲመጡ ምን ሲሉ ግን ከዛ ከስር ቤቱ ውጪ ምን እንወጣለን በምናባችን እንወጣለን